ኤደን እባላለሁ። በሙያዬ አስተማሪ ነኝ። የአምስት ልጆች እናት ነኝ። ወደ ዳዊት ድሪምስ የመጣሁት ትንሽ ከበድ ያለ ጊዜ ላይ ነበርኩ በህይወቴ። አባቴ በሞት የተለየን ጊዜ ነበረና ለኛ ደግሞ አባታችን በተለይ ለኔ አባቴም እናቴም ነው። እናቴ በጣም በህፃንነቴ ነው ያለፈችው እና እኔ አላቃትም። የአንድ አመት ከአምስት ወር ህፃን ሆኜ ነው እና ማቀው አባቴን ነው። ለእኔ እናትም አባትም አባዬ ነው። በአጭር ጊዜ ውስጥ ነገሮች ጥድፍድፍ ብለው አለፈና ራሴን በጣም ግራ የገባኝ ጊዜ ነበረ። ግድ ያጣሁበት ጊዜ ነበረ። በዓለም ላይ ምንም አይነት ውሳኔ በወስን እንዳይቀየም እንዳያዝን የምፈልገው ብቸኛው ሰው አባቴ ነበርና አሁን አባቴ ካለፈ ምንም ነገር ቢፈጠር የራሱ ጉዳይ አይነት አስተሳሰብ ውስጥ ገብቼ ነበር። በዚህ ሁኔታ ውስጥ እያለሁ ጓደኛዬ ይህንን ክላስ 22ኛው ባች ላይ ያለች ሀና ትባላለች እና ይህንን ክላስ እየወሰደች ነበር እና ክላሱን ገና መውሰድ እንደጀመረች አንድ ሶስት አራት ክላስ እንዳለፈ ይሄ ትሬኒንግ ለኤደን ነው አለች እና ደወለችልኝ። እንዲህ ያለ ነገር እየወሰድኩ ነው፣ እንዲህ እየሰለጠንኩ ነው ምናምን ብላ በጣም ኤክሳይትድ ሆና አወራችኝ። እኔ ደግሞ ያልተማርኩት ትምህርት ያልሰለጠንኩት ስልጠና ብዙ አይነት ስልጠናዎችን ወስጃለሁ እና ሀኒ እኔ ደክሞኛል፣ ምን ያደርግልኛል፣ ምን አዲስ ነገር ይነግሩኛል። ፕላስ በጊዜው ደግሞ ለምንም ነገር ግድ አልነበረኝ እንኳን ሌላ ስልጠና ልሰለጥን። አንድ ነገር በህይወቴ ውስጥ ጥሩ የነበረው በዛ ጊዜ ስፖርት እወዳለሁ፣ ጂም እሰራለሁ እና ትንሽ ቀኖቼን የሚያበራልኝ የነበረው እሱ ነበረ እና በቃ እሷን ደስ እንዲላት ምናምን ብዬ አሜዚንግ ክላስ መጣሁ። አሜዚንግ ክላስ ላይ ደግሞ የተማርናቸው ነገሮች፣ ዳዊት ሲያወራቸው የነበሩ ነገሮች ኦልሞስት ሁሉንም ማለት ትችላለህ ሰምቼው የማውቀው ነገር ነው። አንዳንዱንማ ክላስ ውስጥ ሁሉ ለተማሪዎች ምሳሌ አደርጋለሁ። ራይት ብራዘርስን ነው ኦፕራን አነሳለሁ ነው ዋስኑ ምን አዲስ ነገር አለ እያልኩ ነበር ስሰማው የነበረው። መጨረሻ ላይ ታዲያ ዳዊት ስለ ፓራዳይም ማውራት ፓራዳይም የሚለውን ቃል እሰማዋለሁ፣ ፓራዳይም ሺፍት ሲባል እሰማለሁ፣ ግን እንዲያውም የሆነ ዲፕሎማቲክ ነገር ቋንቋ የሚመስለኝ ምንድን ነው ፓራዳይም፣ የማኔጅመንት ቋንቋ ነበር የሚመስለኝ እና ፈልጌውም ሰርች አድርጌውም ምን እንደሆነ ለመረዳት ሞክሬ አላቅም። ሰያችን ሲል ያችን ብቻ ያስኳት እና ወተን ፓርኪንግ ላይ ቆመን ስናወራ አንድ ነገር ብቻ መስጦኛል ከክላሱ ፓራዳይም ያለው ነገር እና ምናልባት ከመጣሁ ለዛ መጣለው ብያት ነው የተለያየ ነው። ኤቨንቹዋሊ መጣሁ፣ ክላሱን ጆይን አደረግኩ። እንግዲህ እስከ መጨረሻው ዘልቅ ያለው እምነታችን ጀምሮ በአእምሯችን የተገነባ የአእምሮ ፕሮግራም ሆኖ የልማዶቻችን፣ የእምነቶቻችን፣ የማንነታችን ድምር ሆኖ የምናደርገው ነገር 24 ሰዓት የሚቋጠር ነው። ፓራዳይም ብዙ ነገር እንድናደርግ ይረዳናል፣ ያቀልናል። ፓራዳይም ግን ለውጥ አይወድም። ለእኔ ትልቁ አሃ ሞመንት የምለው ክላስ ስለ ህልም አይነቶች ያወራንበት ክላስ ነው። ብዙ አይነት ስልጠናዎችን ወስጃለሁ፣ አሰለጥናለሁ። ስሞል ቢዝነስ ትሬኒንጎችን እሰጣለሁ። እንዴት ከየት ይጀመራል፣ እንዴት ቢዝነስ ፕላን ይሰራል፣ እንዲህ ያለ ጉዳዮችን ሁሉ አሰለጥናለሁ። ያው በሙያዬም አስተማሪ ነኝ እና የማውቀው የሆነ ነገር አለ ብዬ አስባለሁ። ልክ የህልም አይነቶችን ስንማር መጀመሪያ የተወራው የህልም አይነት የፍራቻ ህልም ነው እና እኔ ደግሞ ባሳለፍኩት የፕሮፌሽናል ላይፌ አንድ ስራ ላይ ከአመት በላይ የቆየሁበት ጊዜ የለም እና ቤተሰቦቼ፣ ጓደኞቼ ሁሉም እንዲህ በፍርሃት ነው የሚያዩኝ። ልትወጣ ነው፣ ስራውን ልታቋርጠው ነው፣ ልትተወው ነው እያሉ ነው ሁል ጊዜ የሚያዩኝ እና እንደሚሉትም ይሁን የሆነ ነገር አይመቸኝም። ያንን ሰበብ ወስጄ ጥዬ እሄዳለሁ እና ረጅም የሰራሁት አንድ አመት ነው በኤኒ መስሪያ ቤት በሰራሁባቸው። ልክ የፍራቻን ህልም ሲያወራ አሀ ይሄ ነው ለእኔ የፍራቻ ህልሜ፣ ኤደን ወጥታ ትግባ፣ ትስራ፣ የሆነ ገንዘብ አትጣጇ ላይ በሚል የሚታለመው ህልም ነው እና የፍራቻ ህልም ወዝ ዙሪያዬ ላይ የከበበኝ የፍራቻ ህልም ነበር እና ህልም አይነት ሲያወራ አሀ ይሄ የፍራቻ ህልም የሚባለው እኔ ላይፍ ውስጥ ያለው ነው አልኩኝ። ቀጠለና የእውቀት አለ። የእውቀት ሲልም የሚገባኝን ነገር አስገባሁኝ። የፕላን ሲል እኔ የማሰለጥነው ሁሉ ነገር መጣብኝ። ልክ ፋንተሲ ሲል ጆሮዬን የቆሙ ማለት በጣም ነው የደነገጥኩት። አራተኛ የህልም አይነት የፍላጎት የምኞት የህልም አይነት ምንድን ነው መሰረቱ?
የልብ ፍላጎት የልብ ፍላጎት ምንድነው አንተ ድንቅ የፈጣሪ ልጅ አንቺ ድንቅ የፈጣሪ ልጅ ምትፈልጊ ሁሉም ነገር መሆን ትችያለሽ መሆን ትችያለሽ ምን ትፈልጋለህ ምን መሆን ትፈልጋለህ ምን ማድረግ ትፈልጋለህ ምን መቀየር ትፈልጋለሽ የት መድረስ ነው የምትፈልገው this is a very good question to ask ምክንያቱም እኔ በልጅነቴ የነበርኩት ሰውና በመንገዴ በጉዞ የሆንኩት ሰው በጣም ይለያያል እና በልጅነቴ የነበሩ ህልሞች ምኞቶች ምናምን በሙሉ ልጅነት ነው ጅልነት ነው ብዬ ነበር እስካሁን ወስደው ልክ ስለ ፋንታሲ ስለ ምኞት ህልም ዳዊት ሲያወራ it was a confirmation ለካ ልክ ነበር ትክክል ነበር እሱን ቼስ ባደርግ ኖሮ በየአመቱ ስራ አልቀይርም በየአመቱ አዲስ ትምህርት አልማርም ይሄኔ ይሄ የሆነ ቦታ ነበርኩ ይሄ በጣም በጣም የደነገጥኩበትና ትልቁ አሃ ሞመንቴ እሱ ነበር እሺ ስለ ፍላጎታችን ማሰብ አንፈልግም ምክንያቱም ከልጅነታችን ጀምሮ ፍላጎት እንጠይቃለን አባታችን እናታችን እንጠይቃለን ግን ምን ነው የሚሉን የምትፈልገው አይገኝም አርፈ ቁጭ በል የተገኘው ስራ ሰራም እንዴ ስንባል ለጊዜው የተገኘው ስራ መስራት እንችላለን ግን ለህልማችን እጅ መስጠት የለብንም ስለዚህ አሁን ወደ ህፃን ልጅነታችሁ ልመልሳችሁ ነው ምክንያቱም ህፃን ልጅ እዚህ አንጥቼ ምን መሆን ፈልጋለህ ካልኩት ያው እንግዲህ ኃይልም ኃይለ ዶክተር ብሎ ወዲያው ነው መልስ የሚሰጠው ሌላ ሰው ግን መናገር አይፈልግም ቢስቁብኝ በጣም ብዙ ኮምፕሊኬሽን የሌለ ነገር ነው የሚያወራው በጣም ስሜቴ ነው የነካው ክላስ አሁን ከህልም ጋር የተያያዘው ክላስ ነው አንድ ቀን ክላስ ወደ ማለቂያው አካባቢ ሲደርስ እንደገና የህልምን ጉዳይ አነሳ እንግዲህ ህልሙን ጉዳይ ጨርሰናል እስካሁን ህልሙን ያላገኘ ሰው የለም ምናምን አለና ግን እርግጠኛ ያልሆነ ሰው ካለ ምናምን አለ እኔ ደግሞ በዛ ጊዜ ህልም ቢያስቀምጥኩት ነገር ለማስቀምጥ ከራሴ ጋር ብዙ ታገያለሁ ራሴን ማሳመን ነበረብኝ ምናምን ምናምንና መጨረሻ ሰላም አገኘ ኡፍ ስል ነው ያቺን ጥያቄ ያነሳት እንዴ ነው ያልኩት አሁንም ስለ ህልም ሊጠይቀን ነው አሁን እንደገና ቁጭ ይላስብ ነው እንደገና ህልም የሚባል ነገር ላመጣ ነው ይላል በጣም ተጨንቄ ተሳቅቄ ሄድኩበት በዛኑ ልክ ደግሞ መጋፈጥ ያለብኝ ነገር መጋፈጥ እንዳለብኝ ሾርት ከት እንደሌለው የተረዳሁበት ክላስ ነበር ለኔ ይሄ ክላስ ያመጣው ነገር ምንድነው እንዳዲስ ነው የተሰራው ነገር ሁሉ እንዳዲስ ነው የተመሰረተው ማለት ህይወትን እንዳዲስ ነው ማየት የጀመርኩት በርግጥ ነበሩ እዚህም እዛም የተማርናቸው የተበጣጠሱ ነገሮች አሉ የሚገባህ ነገር አለ ከሰው ጋር ስታወራ ከራስ ጋር ስታወራ ከልምድ የሚገባህ ነገር አለ ግን በእንትኑ ይሄ በዛ በተቀደደው በውስጥ በመፍሰስ በጣም ቢዚ ስለሆነ ቆም ብለን ይሄ ነገር ወዴት እየሄደ ነው ይሄ ማለት ምን ማለት ነው እንዳለ ሙሉ ስዕሉን ለማየት ብዙዎቻችን እድል የለንም ስለዚህ ለዛም ነው አንደኛው ምክንያት በላይፍ በጣም ቢዚ ስለሆነን ወይም ራሳችንን እንደዛ ስላደረግነው ስለማንረዳው በዛውስ ቢዚ ስለሆነን ትርጉሙና ይሄድን ያለበት አካሄድ ምንነት አልገባንም ነበር ማለት ዳዊት እዚህ ጋር ምን ቢደክም ምን ቢያስተምር ከዛ በኋላ ወስደህ ምን ታደርጋለህ ነው ወስደህ ትኖርበታለህ ወይስ ደግሞ ትቀጥላለህ አንዳንዶቻችን ብዙ ጊዜ ነው ወደ ቦዩ መልሰን እየገባን እንደገና መልሶ ሲያወጣን እንደገና እየዘለልን እየገባን መልሶ ሲያወጣን ብዙ ስራ ላይ ተሰራብንና ለኔ እንደዛ ነው የምረዳው የሆነ ፎውዝ ተደርጎ ላይፍ አንዴ ቆዩ ቁሙ ተብሎ እኔን አውጥቶ ሁሉንም ነገር እንደ ታይም ማሽን እንዲነበር ሲሄድ የነበረው በዚህ ከቀጠለ እንደዚህ ይሄዳል ብሎ አሳይቶ ኦኬ አሁን is up to you ያንቺ ጉዳይ ነው እንደምታረጊ አርጊው እኔ ተማርኩ ይመስለኝና የተቀየረ ሳይሆን እንደ አዲስ የተጀመረ ነገር ነው ብቻዬን የመጣሁት ጓደኛ እዚህ ምናምን አይደለም የመጣሁትና ሌላ ጊዜ ጓደኛ ማፍራት በጣም ይቀለኝ ነው ብዙ ጓደኛ አላፈራሁም እና ዳዊት በተደጋጋሚ ይላል አጠገባችሁ ያለው ሰውን አታቁትም አጠገባችሁ ያለው ሰው ውስጥ ያለውን ተአምር አታቁትም እንደዚህ እንደዚህ ሲባል አይገባኝም ነበር ሪሊ አሁንም ይሄንን ስናወራ ምናልባት በሰዎቹ ባለው ልምድ ወይም ስታተስ በዛ ተመስርቶ የሚወራ ወሬ ሊመስል ይችላል አይደለም ግን ነገሩ ምንድነው ይሄ ሰው መሆን ክብር ነው ሰው ክብር ነው ምናምን እየተባለ አይደለም የመጣ ነው ግን ፍሪሊ አይገባንም የምናከብረው የሰው አይነት አለ የተማረ ሰው እናከብራለን ሀብታም ሰው እናከብራለን ከዛ ደግሞ ጎዳና ላይ ወደቀው እንቀንም ጭራሽ አልፈን
لأن أنا قصدي لون جوالن ك كنقطة مجانا نيتنا السامالتنا ونا سو بأسنس بمعنناتو بتشا بقينو يالن نبر أتقبل شو اللون سو تأمر أتاك وتمسيل إيه زو يكوس مسرابيتنا مسرابون إيه نيارق الله شو اللي يالن نبر مسو بس يالن نبر وسو مهونو بتشا تأمرنا يالن نبرنا يمتين مراكن የግድውንና ይሆንኛው ግሩፕ ላይ ትንሽን ተናጋሪ ተብሎ ወደን ይተወረወረ እንትኑ ማለት ነው ሌላ ጊዜ እስከመጨረሻው ቆይና አመልጣለሁ ከዛ ይዛን ቀን በጊዜው ህልሜ ነው ያልኩት ነገር ተናገርኩና ከመሃላችን ቀበል አድርጎ አሃ ምናምን አለ አንድ ሰው ማለት ነው ከዛ ወደ ክላሱ ስንመለስ ዞራለና ኤርሜስ ይባላል የታላቁ ሩጫ ዋና ስራ አስኪያጅ ነኝ ሲለኝ ደነቅ በቤት ይሄ በጣም በቃ ተገረምኩኝ ኦኬ ህልሜ ለብዙ ሰው ማውራት አለብኝ ምክንያቱም አጠገብ ያለው ሰው ለካ ማን እንደሆነ አላውቅም በቅድሙ መረዳት ማለት በቅድሙ መረዳት ይሄ በስታተሱ በኤክስፒሪየንሱ ይረዳኛል ይወስደኛል ያነቃኛል በሚለው ማለት እሱም እንዳለ ሆኖ ግን ከዛ የበለጠ ትርጉም እንዳለው ይሄ ግሩፕ ግን የገባኝ ኤክስፒሪየንስ ሼሪንግ ሲጀምር ያኔ ሁሉም የተነሳ ፊልም የሚመስል የህይወት ልምዱን ማጋራት ጀመረና እኔ ደረሰብኝ የሚለው መከራ አፈርበላ እኔ ያለፍኩት የሚለው ነገር ሁሉ ኢምንት ሆነና መደነቅ ጀመርኩ በጣም መደነቅ ጀመርኩ እውነትም አጠገብ ያለው ሰው ተአምር ነው ለካ እዚህ ክላስ ውስጥ በጣም በጣም የሚገርመኝ ነገር ስለ ብሔር ተምረን አናውቅም ስለ ሃይማኖት ተምረን አናውቅም ማለቴ ዳይሬክትሊ ስለ ብሔራት ታስቡ በብሔራት ላይ ምናምን ብሎ የሰበከን ያስተማረን የለም ስለ ሃይማኖት ወላይ ታስቡ ብሎ የመከረን የለም ግን በራሱ ጊዜ ማምቶ ጠፍቶ ይሄን ቤተሰብ ይሄን 150ውን ቤተሰብ ሌላ መድረክ ላይ ከዚህ ትምህርት በፊት ሌላ መድረክ ላይ ብታገናኘው መጨቃጨቅ አይደለም ለመገዳደል የሚፈላለግ ሊሆን ይችላል ግን መድረኩና መንፈሱ ይሄ ቤት ሆነና አሁን ከፍቅር በስተቀር ምንም ሌላ ነገር የሌለው ቤት ሆነ እኔ ላይኔ ነው የሚያሳስብ ላይኔ እና የሚመጣብኝ ስዕል ሁሉ አለ ያንዳንዳቸውን ሳስባቸው የሚመጣብኝ ስዕል አለ አውሽ ባንን ላይ በዚሁ ብንቀጥል መንፈሱ እንደዚሁ እንደጠነከረ ቢሄድ በጣም በጣም ምኞቴ ነው እንደዛም ተስፋ አደርጋለሁና የዚህን ቤት ፍቅር ይሄ አጋፔ ያለው ዳዊት እሱ ነው በቃ እሱ ነው እኔ ምን ስለሆንኩ አይደለም እንደዚህ አቅፈው ምስሙኝ እንደዚህ የሚወዱኝ እንደውም በጣም እንዳልኩ ብዙ ኤክስፒሪየንስ ሼር አላደረኩ እንደዛ ነው የሚነገር ትንግርታዊ ታሪክ የሌለኝ ከዚህ ቤተሰብ ውስጥ አንዷ እኔ ሳልሆን አልቀርም ግን ዝም ብሎ ይወዱሃል እዛ ጋር ደረስና ዝም ብሎ መዋደድ ላይ ደረስንና እምሽ ይሄ ለሁሉ ሰው ቢጋባ ባገር ባጉር በአለም ዝም ብሎ ቢዘራ መመኘው አሁን ዳዊ ቢሰማኝ ዛሬ በጣም ትልቅ ተወራት ነው ያለው የህልም ጥያቄ መጀመሪያ ላይ በልጅነቴ እነ ኃይሌ ሲሮጡ እንወጣለን 4 ኪሎ የሆነ ቀስተ ደመና የሚያዘጋጀው መኪና አለ እንትን ያለው ኦፕን ሩፍ ያለውና በሱ ይጫኑና ከተማውን ይዞራሉ እኛ አቀባበል እናደርጋለንና በጣም ነበር ደስ የሚለኝና ሩጫ ወድ ነበር ትምህርት ቤት መሮጥ ወድ ነበር ግን እንደሱ አይነት ኮንፊደንስ ኖሮኝ ለሩጫ ሰው ሲመለመል አለሁበት ልወዳደር ምናምን ብዬ አላቅ ከዛ ደግሞ የሆነ ስፖርት ዲሲፕሊን አለ አልፎ አልፎ የሚታይ በኢትዮጵያ ቴሌቪዥን ላይ ጅለት ወርልድ ስፖርት የሚባል ፕሮግራም ነበርና እዛ ላይ ይታይ ነበርና ስሙን አላውቀውም ሪሰንትሊ ነው ያወቅኩት አመት አይሞላኝም የዛን የስፖርት አይነት ስም ያወቅኩት ግን በጣም ይደንቀኝ ነበር የሰው ልጅ ኢንዱራንሱ ይገርመኝ ነበር ሶስት ዲስፕሊኖችን ያካተተ ነው ሩጫ አለው ስዊሚንግ አለው እና ባይክ አለው እና ሳያቸው ወይ ጉድ የሰው ልጅ እንዴት ጠንካራ ነው ከዚህኛ ይወጣሉ ከውሃ ይወጣሉ ብስክሌታቸውን ይዘው ይሄዳሉ ከዛ ይሮጣሉ ምናምን በጣም ነበር የምወደው በኋላ ላይ ወይት ሉዝ ለማድረግ ክብደት ለመቀነስ ምናምን ተብሎ ጂም ሄድ ምናምን ሲጀመር ያው እንግዲህ አሁን እንደምታየኛ ነበርኩ ሚዛኑ እንደዚህ ዞር ዞር ዞርና ቁጥሩ አልቆ ሜድ ኢን ቻይና የሚለው ነበር የሚወጣው ክብደት ላይ ስቆ እና ለመቀነስ
ከዛ ሪሰርች ማድረግ ዩቲዩብ ላይ ማየት ምናምን ሲጀምር ያንዳንድ ሰዎችን ጉዞ አየሁኝና የዲሲፕሊኑን ስም አወቅኩት። ለካ ትራያትሎን ነው የሚባለው። ትራያትሎን የሚባለውና አትሌቶቹ ትራያትሌት እና ደግሞ በዛ ይቆምም የሆነ ዲስታንሱ እየጨመረ ይሄድና ወደ ዳያትሎን ወደ አይሮን ማን ወደ አይሮን ውመን ያድጋል። እና ደግሞ ብዙዎቹ ከ40 በላይ የሆኑት ከ40 አመት በላይ የሆኑት እንዲህ ከኦሎምፒክ ኤጅ ውጪ የሆኑት አብዛኞቹ ለክብደት መቀነስ ብለው የጀመሩት እንደዚህ በቃ። ከዛ ሳይ ደግሞ በአመት ውስጥ ዓለም ላይ በጣም ብዙ ውድድሮች ይካሄዳሉና ኦ ማይ ጋድ አለ ማለት እኔም አለሁ ማለት እኔም አልሆንም እችላለሁ ማለት ነው። የሚገርም ሆነልኝና መጀመሪያ ቀመጥቼ ሳወራ ኤርሚያስ ሪስፖንድ ያደረገው ለሱ ነው። ትራያትሎን ነኝ አልኩኝ። በኢትዮጵያ በአመት አንዴ የትራያትሎን ኢቨንትን ሆስት ታደርጋለች አልኩኝ እና ዞር ብሎ አስበነው አናውቅም አለኝ፣ እሱ የታላቁ ሩጫ አዘጋጅ ስለሆነ። ከዛ ይሄን ይዤ በቃ ይሄንን ራሴን አሳመንኩኝ። ምናምን በቃ ትራያትሌት ነኝ አልኩኝ። ጂም ሲሪየስ ሰራለው፣ ቅዳሜ ቅዳሜ 10 ኪሎ ሜትር እንሮጣለን። እንደዚህ እንደዚህ የሆነ ከዛ ዳዊት ሁለተኛ እርግጠኛ ናችሁ ብሎ ጥያቄውን አነሳ። እርግጠኛ አልነበርኩም፣ እንደምወደው አውቃለሁ፣ ግን ድሪሜ ነው ይሄ ነኝ ነኝ ስትለው ነው የሚያጠያይቅ። እና ያልነበረ ይሄ ብቻ ነው የሚለው ውስጤ ማለት ነው። ትልቅ ነገር ነው ግን ስትል ይሄ ብቻ ነበር የሚለኝ። እና ይሄ ብቻ ነኝ አልኩኝ። እና የዛን ቀን በቃ እጄ እየተንቀጠቀጠ ነው የሄድኩት። እና ቤቴ ስገባ ማሰብ ጀመርኩ የእውነት በህይወት ውስጥ ትርጉም ያለው ነገር ለእኔ ምንድን ነው ብዬ ማሰብ ጀመርኩ። እና የመንፈሳዊው ዓለም በተለይ የኛ ሀገር በጣም ሀብታም ናትና ብዙ ገድሎችን ትሰማለህ፣ ብዙ ገዳማትን ትጎበኛለህ፣ ብዙ ብዙ ድንቅ ታምሮችን ትሰማለህ። እና ሁሌም ይደንቀኝ ነበርና ብዙ መሄድ አልፈልግም፣ እንትን ይመስለኛል፣ ከኔ በላይ ይመስለኛል። ስቲል ግን የአንዳንዶቹን ማለት የነ ተክለ ሃይማኖትን አይነት ገድል ስሰማ እንዲህ የክርስቶስ ሰምራን እንዲህ ያለቱ ስሰማ የምቀናው የሆነ ቅናት አለ እና እንደውም የሆነ ጥበባቸውን ባቅ የሆነ እንትናቸውን ባቅ እንዲህ እያልክ ትመጣ። እንደገና ደግሞ ያው የምንረከበው ትረካ አለ አይደለም፣ ቅድስት ሀገር ኢትዮጵያ እንደዚህ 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 ሲባል ሪሊ፣ ከዛ ደግሞ የቱ ጋ ትላለህ የሚፈጸመውን ነገር ስታይ እና ይህን የእውነት ማወቅ እፈልጋለሁ፣ የእውነት ማወቅ እፈልጋለሁ። በቃ ጥበብም ካለ ኖሮ ከሆነ ከሌለም ተቀድሳም ከሆነ አልተቀድሳም ከሆነ ማወቅ እፈልጋለሁ። እና ኦኬ፣ ስለዚህ የሆነ አይነት የራስ ማነጽ እና የመንፈስ ከፍታ ያስፈልገኛል አልኩ። ይህንን ከአንድ ወዳጅ ጋር ስናወራው ኦኬ፣ በመንፈስ ከመጣን እኮ ሌላው ሁሉ ከበታች ነው። አይምሮህን ትገዛለህ፣ አካልህን ትገዛለህ። ከዛ ፋይናሊ በመንፈስ በአይምሮና በአካል ባለጸጋ ነኝ የሚል ህልም ላይ ደረስኩ ማለት ነው። ከዛ ይህን ምን አደርገዋለሁ ባለጸጋ ነኝ፣ ይህን ጸጋ ምን አደርገዋለሁ? እና ለአንድ ዓመት የሰራንበት ተምኔት የተሰኘ የሬዲዮ ፕሮግራም ነበረን በአፍሮ ኤፍኤም 105 ላይ። እና ተምኔት ሁሉም የሚያወራው ራስን ስለመለወጥ ራስን ስለማሻሻል ነበር። እና ቻሌንጆች ነበሩ። ለምሳሌ ለ15 ቀን ስድብ አለመሳደብ ቻለንጅ ለኦዲየንሱ እንነግረዋለን። እና ኦዲየንሱ ሁሌ ማታ ማታ ኢንቬንተሪ ይሰራል። ሳድቤ ነበር፣ ለምን ተሳደብኩ፣ እንዴት እያለ ከራሱ ጋር ጆርናል ይይዛል፣ ይጽፋል። እንደሱ ለአመት ያክል የሄድንበት ፕሮግራም ነበር። እና እሱን አብሮኝ ሆስት ከሚያደርግ ከነበረ ወዳጄ ጋር ስናወራ፣ ስለዚህ አሁን ይህንን ተምኔትን ነው መቀጠል የምፈልገው፣ ጸጋው ከመጣ ከዛም ማስተማር ነው ፈልገው። ይሄን ማስተማር ከሆነ ደግሞ አሁንም ከመንፈስ ከትልቁ አይደል የጀመርነው፣ ከትልቁ ነው የምንጀምረው። ዓለምን የሚያዳርስ ተምኔት የተሰኘ የንቃት እንቅስቃሴ አለኝ አልኩኝ። ከዛ ንቃት እንቅስቃሴው ወይም ይሄ ተምኔታዊው ነገር በምን ይገለጽ፣ እንዴት ሆኖ ይምጣ? አንደኛው ፕሮዳክት ሆኖ ምርት ሆኖ ይምጣ። እና ብዙ ጊዜ ከሰዎች ጋር ሼር አድርገዋለሁ። ለምሳሌ ያህል የጾታ ልዩነት በጣም ብለር ነው፣ ቀጥኖ እየጠፋ ነው። እና ከነዛ ነገሮች ውስጥ አንዱ ድሮ አሁን መታጠቢያ ቤቶች ላይ የምንስለው ስዕል አለ አይደል? የሴቶች ለማለት ቀሚስ ነው የምናደርገው፣ የወንዶች ለማለት ሱሪ ነው የምናደርገው ነው። አሁን የሆነ ጊዜ በቃ ቀሚስ ላይ ይሳል ነው ቀሚስ
سلسي product هنا يمتع يدرو يهون دجنس زيغا تافاقا فيد اي درقبت اهون قن درقبت درو وند تايتا يرقب زارقن وند تايتا يرقب اهون راسو عندان بوتالا يه كل فراسو يسيت ودزينا ويوندو دزينا ويبالو نقر هلو يقر نا product هنا يمتع نقاتكو هنا product هنا يمتع سلسي بمانفاكتورينج بتمرت بانترتينمنت بويلنس انا فيتنس بنت بور 1 مليون دولار يسرعه نو يلان تلمي بارا دايم انجدي ازبيتي عمد اي رأس مهون قدم داقش رالو نا بارا دايم ريلي من دنو نا اسون بتمرتو مجزي باني بابي وموست اجزي يوتيوب لايم سرچ عرقي ساي راسين مد ايقو ديكي بارا دايم من دنو نا لكا يونت ونتم يهون وشت يامن قبت وست ايه تقبلو ام رياليتي دفرة لليلو سوچولو لا تنقر تشلال سوچو سكو بنيال سك انتا قن سنو امنته سو كزوست اندوني بلزنادي اسك ايامني بي امن نبر سواي فالكيني بي امن نبر بك ادلو بي امن نبر نا ايهونه ايهونه بوتا ايهونه ايهونه سنش نقر واقيت نا ايه كالهونه نين اندي تنورالو اندي أينت بدأم لك هالهونة بارادايم نبري بقامتها توست برقد رجم رك أزمة تشال لهون أهون قن من دنو يهونة يتسبر بات كزي ياتين يك أي ورقة نا يهون قاد ورقة اللي هم دي سران كزي نا يهك قاتل لهم كزي بقا يتك قاتل بات كزي نا عدسو بارادايمي ما ننتين النا يلزنة المين كفري بموتات يهوتي ناس بلاقي ناس بمردات دستان ناس كيت يمي جيرباين تفت قوي مبتي مهونو بمامن إلا أنا عدسو بارادايمي سنو عدسو بارادايمي سنو رازين بمفسان نسالو بوران دي ميليان سرالو بس أنا تننا تمرتن بس أنا سيتو تننا تمرتن بمعكز يبقوات راقو سرالو يستمر رالو إلا لهي قدي إيه سيك أير لك أني جباني على مالة تجمر، عندما يجباه مون تجمر عليه، يعشرنا في سول ما جهوس تتمت عليه هنا، عندما يجباه ولا مهون دمو مجمر هنا مجمر يا، كلا منور ولا منور، بندي هينة دينك هنيتا، لما تنفت أري مسكانة ما قربنا ولا لما مسكانة دمو نديت، يالله روسات مثل هسران سات، سو ساينك تنجدو يا زابويس يفسس، أنت بتشان درك مريت لكم رفت عارف في مسكان عم أقرب إيه تل عش عشنا في سو لما روتشي عدي سو لما دي سنو ما لنا على إكسرسايز أدر قالوا يسرع أبو تايلاي تجيني جيب بابك أتسرع لو سرع ما لنا لما سرعت عليه دم كسرول بابك أت لما سرعت هي قالوا اللي الجو شيء أقرب بيا قالوا دزي على برم دزي على برم لما مدو لجوتين بهون سو لاي ريسبونسبيليتي مات قالنا وبيتوس بميرا داسا وتنات لاي بميرا داسا ولاي مات قالنا برا هون قنق عرب بيها قالو السنو ليلة ودنق لما دي قد أنا قالو يعني ما قوارت بيك أنو قد أنا قالو بيك أنو يهون أنا قاري مات قال بيك أنو عندان دونا قرن يهن برانو نا عندي تارا يهوتن سيقانا بركو يالكوي عدي سو ياشنا في لما دي تنات قالو ليلو اكد نوني اكد نوروني عاق روتين نوروني عاق مالك تنانتين زاري تغنائي تبتا مساس لو عاق كأنو دي ماندن دادر ركونا برملوس اندزا كونا دمو واندم سيقا واننا ديتين يوم منيتا يكستنا ودف اللقونا قرست يوسدهال اهنقل اندزيه نو مولو لالو كزا ميا زنف هينا قربت ما سامعين كونا زنف لالو يو بسيو من دنو انتني على يكرر يبت أسار سلونا زنب في العلو كل at least توات كبيتي السود يبيتي يكأنو أولي يهون انتن علي vision علي يهين نيمس لالي ملو علينا زاك تلي السود لاي مسلي تلال كل مكتا تلبت من قد كل نورين يهون يهينو قدي تكيرو أدسو paradigm ناشن نافي سولو ماد إيه كلاس يليلون نقر أستمر ممكن يعلون نقر بدأ أيايزو ويسك بدأول كذا مولو سئلي نورهال مولو نقر ويقوهال ولتن يعلمو تقدن كهيوت فوزن دنارك من نقدر بس كزيال
ለምሳሌ ከአቅማችን በላይ ሆኖ ከታመምን እንቆማለን ከመቆማችን በፊት ከመገደዳችን በፊት ያዝ አድርጎ ትንሽ ትንሽ ወደ ዳር ወጣ አድርጎ ንቃ አይነት ክላስ ነውና አሁን ማለት በደናው ጊዜ መማሩ በጣም ጥሩ ሪላቲቭሊ ለብዙ ነገር ስለሚያዘጋጅህ ማለት ነው ከዛ በኋላ ደግሞ ህይወት ቀላል ነው እንደዚህ መወሳሰብ የለበትም የሚል ትልቅ መልእክት አለው ለብዙ ሰው ይሄን የምትልበት አንጀት የለም ማለት ብዙ ሰው ችግር ውስጥ ነው ያለው ብዙ ሰው በከፋት ውስጥ ነው ያለው ብዙ ምናምን ውስጥ ነው ያለውና እንዴት ደፍረህ ህይወት ቀላል ነው ትለዋለህ ወደዚህ ክላስ መላክ እዚህ ክላስ ሲገባ ሲጀመር አስፈላጊው የትኛው ነው አስፈላጊው ያልሆነው የትኛው ነው እውነቱ የትኛው ነው ውሸቱ የትኛው ነው ስለሚለየው የራሱን እውነታ የራሱን ሪያሊቲ መፍጠር ስለሚጀምር ከውስጥ ወደ ውጭ መኖር ስለሚጀምር ህይወት ቀላልነት ይገባዋል እኔ ዳዊትን ክላስ እንዲህ ነው የሚገልጸው ህይወትን በትክክል የሚያቀል ክላስ ምናልባት ባለፈው ሃይኪንግ ላይ አንድ ሰዓሊ ሲያወራ ምን ብሎ ነበር እየጠቀሰ እሱ እንደዚህ አይነት የሞቲቬሽናል ስፒች የሚሰጡ ወይ ደግሞ እንዲህ ስነ ልቦናዊ ነገሮችን የሚያወሩ ሰዎችን ማግኘት ይወዳል ይመስለኛልና ዶክተር ምረትን አግኝቼ እንደዚህ ያለ ነው የሚያወራውና አይ ቲንክ እናንተ ክላስ የሚለየው ሰዋዊ ነገር አለው ዳዊት አለ ኤግዛክትሊ ትልቅ ህልም አለኝ መጻ አሁን በሚናወራው ቋንቋ ነው የተጻፈው አረ ከዚህም ሲምፕሊፋይድ ነው ከዚህም ይቀላል እና ይሁን ማት ፔጅ ዝም ብለህ ነው ታነበው እየተወሰድክ ማለት ነው ይሁን ያሰምርክ እንዲማስተውሻ ያያዝክ እቺ አያልክ አይደለም ታነበው እስ ኦልሬዲ እንዴት ነው የሚመስልህ መሰለህ አንተ ውስጥ ያለውን ነገር የሚያነበንብልህ ነው የሚመስልህ መጽሐፍ ካንተ የሚጠበቀው ማያያዝ ነው እና በጣም በቀላል አማርኛ ነው መጽሐፍ ሌላው ግን ትልቁ የመጽሐፉና የስልጠናው ጠቀሜታ ነገሮችን በሲኩዌንስ ማለት በቅደም ተከተል እንደገና ደግሞ በተሟላ መልኩ ይዞታል ብዙ ትሬኒንጎችን እንወስዳለን አይደለ ለምሳሌ ያህል አንድ ሰው የተሻለ ሰርቪስ ስለሚሰጥበት ነገር የሚማርበት ቦታ ሊኖር ይችላል በሙያው እንዴት አይነት ሰርቪስ መስጠት እንዳለበት ከዛ ደግሞ ይሄድና ራሱን እንዴት ማነቃቃት እንዳለበት ደሞ ሄድና ታይም ማኔጅመንት ደሞ ሄድና ገንዘብ ማኔጅመንት እንደዚህ አይደለ ትስስስስ አይደለ ያለው ስለዚህ ይሁን ምናልባት ከተሳካለት የሰውዬ ከሚወስዳቸው ኮርሶች በአንዱ ጥሩ ሊሆን ይችላል ወይ እውነትም ጊዜውን ሊያሻሽል ይችላል ወይ ገንዘብ አያያዙ ሊያሻሽል ይችላል ኢንታየርሊ ግን ሰውዬው እንደሰው አይቀየርበት እንደሰው አይቀየርበት እንደሰው ከተቀየር ከዛ እኮ በኋላ ምን ስራ አለ ሁሉም ገዘቡም ራሱ ያስተካክላል ግዜው ፍራስ ሁላ ቦታቸው እንደሚይዝትና የተሟላ መሆኑ ነው መጻፉ ልዩ የሚያደርገው ከጥቅ እስከ ልዩ የሚያደርገው ብቻ ሳይሆን እኔ በኢንቴንሽን አምናለሁ ማለት ኢንቴንሽነሊ በቅን ሐሳብነት ለማገልገል የተሰራ መጻፍ መሆኑ ታምናለህ ማለት ለንግድ አይደለም የተሰራው ሙሉ ሆኖ ይቻለውን ያህል መስጠት እንዲችል ሆኖ የተሰራ ነውና ጥንቃቄዎች ሁሉ ታያለህ የሆነ ነገር እንዳይቀር የሆነ ነገር እንዳይ ሁለተኛ ደግሞ ከሆነ ነገር በኋላ የሆነኛው ወደ ኋላ ተመልሶ ሲያጣቅስ ታገኘዋለህ እንዲህ ተባብለና ነበር ትምህርቱም ኮርሱም እንደዚህ ነው ክላሱም ሲሰጥ እንደዛ ነው ተመልሶ ወደ ሆነኛው አሁን በቀደም የተመለስነው ክላስ ነበር መጀመሪያ ላይ የወሰድነው የመጀመሪያውን ታሪክ አነሳውና ድል ብለት ነው ማለት ሆን ተብሎ ታቅዶ ታስቡበት ነው በአጋጣሚ ምናምን ስላማረልኝ ወይንም ይህንን ምርስ ላስገባበት ይህ ምርስ አይደለም በደንብ ኢንቴንሽን ያለው ነው ሙሉን ነገር ለመስጠት ሙሉን ነገር ደግሞ ደጋግሞ አያይዞ ቀጣጥሎ ለመስጠት የታሰበበት መጽሐፍ ነው ለእኔ ትልቅ ህልም አለ ብዙ ሰው ጥያቄ እንዳለው እርግጠኛ ነኝ ኦፕራ የትልቁ የህይወት የቤት ስራችን የራሳችንን ትልቁን ካፓሲቲ ፈልጎ ማግኘት ነው የምትለው አነጋገር አላት አማርኛ አላት እንደዛ የምትለው አነጋገር አላት ማለት ምንድነው እኛ ዝም ብለን የመጣን ከዛ ለመከራ ለችግር ለድህነት የተፈጠርን
كذا دمو جكر مكر عدهنت أورسن يمنه هيد فترته جاهد اللهم عند الزايد اللهم لهونة تلك نجر يتتقران لكبر يتتقران كبرم يالن فترته شنان انجدي السنو ميستاوسي هي كلاس رستانو نبر بروج أوشوست مالت كذا تونس بالله وجنزب لك راسات شنن لك تنبر بمن نور بيت يبي درجة راسات شنن لك تنبر بمن نفسه ولبس راسات شنن لك تنبر السوائل اللي هم نو السوائل اللي شم هنجدي في ذكاري نو كذا ولا يدمو بنسى ما نسميت بدرس بين هذا ويم دمو even بتكاران باقينا نو درستا وجبان بيتهم كيس ويم تبيت وان نتاشر رستنا وان ويانا نازر بجرام بقي سو لند زهر اللي ميت بتدرو هيو تنزار اللي مترجم كف على فربز علو كف على فر يالو فربزون دمو راسونا ميجال صار اللي مثلا يعني استماري يعني بس استماري نتيونا ما سايو هاكيو بحكمنا ولون شلال هلو بميودو بتلقو هلمو بفانتسي وبمنيوت هلمو نو يميجلزو يعني اللي ميجلز كن ما ننوت مردات وان ننوت مردات ما استاوز اللبت يرسون اها مالت مجمرة اللبت فذا بس ذلك كسس نور متلا بس هنا ميجر متيزن نال يمتت هو ميجر منتنا لك ايام يا لازم بلو راسو بلو راسو نمي مامو وراسو አታሰላስል ማይከብድህም እንደሌላው ጊዜ ያስጨንቅህም እንዲያርጎኝ እንዴት ልተው ምናምን አትል ዝም ብሎ ነው ዝም ብሎ የሚያርገው ከዛ የሚፈጠር የሚገርም ሰላም አለ ይሄ ሰላም ደግሞ እንትን ይላል ይጋባል ልጆች ላይ ይሄዳል የእክትዳራ ጋር ላይ ይሄዳል ጎረቤት ላይ ይሄዳል መንገድ ላይ የሚያጋጥም ሰው ላይ ይሄዳል ሱቅ ስትገባ ሰው ሰላም ስትል ስልክ ሃሎ ስትል ሁሉ ነገርህ ላይ ይዋረሳልና ወደዚ ሲስና ወደዚ ፍጹም ሰላም ለመምጣት ራስን መረዳት በጣም ወሳኝ ስቴፕ ነውና ራሳችንን ማወቅ መረዳት እንፈልጋለን ያላችሁ ሰዎች ብቻ ወደዚ ቤት እንድትመጡ ጋብዛለሁ ትልቁ ትልቁ ምስጋና ጓደኞቼ ሁሉም ሰው ይለዋል ትልቁ ትልቁ ምስጋና ለዳዊት ይድረሰው ወይም ደግሞ ትልቁ ምስጋና ዳዊት ለደረሰበት መከራ ይድረሰው ምክንያቱም ዳዊት ራሱን እንዲፈልግ አስገድዶታል ሁላችንም እንደዛነን ማለት አይደለም መከራ ሲመጣን እጅ መስጠት የምንመርጥ ብዙ ሰዎች እንዳለን ሁሉ መከራ ያቆማቸውና ለታላላቅ ነገር ያበቃቸው ደግሞ ብዙ የዓለማችን ጀግኖች አሉ እኔ አንዱ ጀግና እሱ መከራ ያቆመው እንደገና ደግሞ አቆሞትም ለሌሎቹ እንዲቆም ያደረገው ሰው ነው ለኔ ዳዊትና ምስጋና ለዛኛው መከራው እና ለወሰነው ውሳኔ ይሄንን ነገር አጥንቶ ራሱን ለውጦ ቻውቻው ሊል ይችላል ነበር ማለት ራሱን ኖርበት ይችላል እሱና ማስተማር ብቻ ሳይሆን ደግሞ የምትሰራው አይደለም እንዴት ትሰራዋለህ አይደል ጥያቄው ዳዊት ሁሉ ነገር ያስተምራል እጅ እግሩ ሁሉ ነገሩ ተሰጥቶ ነው እንደ አክተር ሆኖ ነው የሚያስተምረው እንደ ልጅ ሆኖ ነው የሚያስተምረው የገባው ያልገባው መስሎ ነው የሚያስተምረው ያለውን ነገር ሲደግሞ ቢደግሞ ማይደግ እንዳልደከመው ሆኖ ነው እኔ አንድም ቀን ይሄንን ብያችሁ እንዴት ብሎ ሲበሳጫችሁ ይሄ ነገር ብዙ ጊዜ ተደጋግምንበት እንዴት አልገባችሁም ወይም እንዴት አልደረሳችሁም ብሎ ሲበሳጭ አይቻለ አቅምና ለሱ በጣም ትልቅ አክብሮት እና ምስጋና አለኝ እንግዲህ ከሱ የተረፈው ትትና ከሱ የተረፈው አክብሮት ከሱ የተረፈው ፍቅር ደሞ የተጋባባችሁ የቤቱ ማህበረሰቦች ደሞ ትትና ፍታችሁ ላይ ተስሎ ነው የምናየው እዚህ ስንመጣ እንደተከበርን ይስማናል እንደምንፈልግ ይስማናል እንደምንወደድ ይስማናል ከበር ጀምር ኢቭን ስንቀጣ አርፍደን ስንቀጣ እንኳን እኔ ፍቅር እንጂ ህመም ተሰምቶኛ ያቀ ሁሉ ሰው የሳቀ ነው የሚቀጣው በገንዘብም በጉልበትም ሲቀጣ ሁሉ ሰው ስቆ ነው የሚቀጣ ማለት ዲስፕሊኑን መማሩ እንዳለ ሆኖ ግን ፍቅር ነው የምታገኙ ማለት ዩ ኬር ኔ መማር ፈዴ
أنت يقدر حال مالتنا شكري لما يدو قيبيونا من كل تلين تشلال يني يقدر حال إذا نعملت أثال بنا هس بالله ما إيالكونو إيه لأنه ميلم دباتنا يتن دمو يرس تعرف دالت نقروا تشي بلاش بطال إيالكنا ونا إيه نور نفكر أنت مسرتاتو تتبقو تنا كزا أزيوست يمي قباسو كفكرو تشي للا مرجع يعطال أنا بقولت إذا قلت لك درجة على درس وبيني ميكي أفرش تلك درجة على درس هاتشون نزيجوش أستمرونا نزيجوش مرتونا لمن منا